حاضرين وتكلم بديت عين وتكلم حاضرين وتكلم بديت عين وتكلم ገቢዎች ሚኒስቴር ከፋና ኤፍኤም 98.1 ጋር በመተባበር የሚያቀርቡት ገቢያችን ህልውናችን ሳምንታዊ መሰናዶ ዛሬም በሰዓቱ መደመጥ ጀምሯል። ጤና ይስጥልን የተከበራችሁ አድማጮቻችን እንደምን አመሻችኋል። በዛሬው መሰናዶአችንም እንደተለመደው መረጃዎች በሳምንቱ የተከወኑ ገቢዎችና ጉምሩክን የተመለከቱ አጫጭር ዜናዎች ትረካና ሳምንታዊ መሰናዶ ተዘጋጅቷል። ሁሉም ጊዜያቸውን ጠብቀው ወደ እናንተ ይደርሳሉ። እስከ ዝግጅታችን ፍጻሜ አብራችሁን እንድትቆዩ ባክብሮት የምጋብዛችሁ ህይወት ከበደ ነኝ። ቀዳሚው ዜና ነው። ከዜናዎቹ ጋር አዳነው በት ይጠብቃችኋል። በ2016 በጀት ዓመት በመጀመሪያው 6 ወር 7.6 ቢሊዮን ግምታዊ ዋጋ ያላቸው የኮንትሮባንድ ቃዎች መያዛቸውን የኢትዮጵያ ፌደራል ፖሊስ ገለጸ። የኢትዮጵያ ፌደራል ፖሊስ ከሀገር መከላከያ ሰራዊት ከክልል ፖሊስና ከኢትዮጵያ ጉምሩክ ኮሚሽን ጋር በመተባበር በ2016 በጀት ዓመት በመጀመሪያው 6 ወር 7.6 ቢሊዮን ግምታዊ ዋጋ ያላቸው የኮንትሮባንድ ቃዎች መያዝ መቻሉን ገልጿል። የኢትዮጵያ ፌደራል ፖሊስ ወንጀል መከላከል ጠቅላይ መምሪያ አዛዥ ክቡር ምክትል ኮሚሽነር ጀነራል መላኩ ፋንታ በ6 ወር የሥራ ፈጻጸም ግምገማ ላይ ተገኝተው ባደረጉት ንግግር የሀገራችንን ሰላምና ደህንነት የሚያውኩ እንዲሁም ዜጎች ከቦታ ቦታ እንዳይንቀሳቀሱ የሚያደርጉ ጸረ ሰላም ኃይሎችን በመቆጣጠር ረገድ በርካታ ተግባራት መከናወናቸውንም ተናግረዋል። የሀገራችንን ልማት ለማደናቀፍ የሚንቀሳቀሱ ጸረ ሰላም ኃይሎችን ከሀገር መከላከያ ሰራዊትና ከሌሎች የጸጥታ ተቋማት ጎን በመሰለፍ በሁሉም የሀገራችን አካባቢ በተደረገ መጠነ ሰፊ ኦፕሬሽን በርካታ ውጤቶች መመዝገባቸውንም አከለው ገልጸዋል። ክቡር ምክትል ኮሚሽነር ጀነራል አያይዘው የኢትዮጵያ ፌደራል ፖሊስ የወንጀል መከላከል የፈጥኖ ድራሽ የጸጥታ ተቋማት ጥበቃን የበለጠ በማጠናከር በጠላት ላይ ተገቢውን እርምጃ በመውሰድ የሀገራችንን ደህንነት በማረጋጋት ረገድም የህይወት መስዋዕትነትም ጭምር ተከፍሎ በርካታ የጸጥታ ተግባራት መከናወናቸውንም አብራርተዋል። በህግ ተገዥነታቸው ለተመረጡ ግብር ከፋዮች ዕውቅናና ሽልማት ተሰጥቷል። የገቢዎች ሚኒስቴር የከፍተኛ ግብር ከፋዮች ቅርንጫፍ ጽህፈት ቤት በህግ ተገዥነታቸው ለተመረጡ ግብር ከፋዮች ዕውቅናና ሽልማት በቅርንጫፍ ጽህፈት ቤቱ በዛሬው ዕለት ሰጥቷል። በገቢዎች ሚኒስቴር ለታማኝ ግብር ከፋይና ለህግ ተገዥነታቸው የተመረጡ መስፈርቶችን በማሟላት የተመረጡ የቅርንጫፍ ጽህፈት ቤቱ 232 ግብር ከፋዮች በዛሬው ዕለት ዕውቅናና ሽልማት አግኝተዋል። የከፍተኛ ግብር ከፋዮች ቅርንጫፍ ጽህፈት ቤት ስራ አስኪያጅ አቶ ተሬሳ ኢንሴሱ የቅርንጫፍ ጽህፈት ቤቱን የ7 ወራት አፈጻጸም ያቀረቡ ሲሆን ግብር ከፋዮች የበለጠ ለህግ ተገዥ በመሆን ኃላፊነታቸውን መወጣት እንደሚጠ በቀባቸውና በቀጣይም ግብራቸውን በወቅቱ በመክፈል ለሀገራቸው እድገት የበኩላቸውን ሚና እንዲወጡም አስገንዝበዋል። በእውቅናና ሽልማት መርሃ ግብሩ 39 ድርጅቶች የፕላቲኒየም፣ 77 ድርጅቶች የወርቅ እንዲሁም 116 ድርጅቶች የብር ተሸላሚ መሆንም ችለዋል። ሽልማቱን የቅርንጫፍ ጽህፈት ቤቱ ስራ አስኪያጅ አቶ ተሬሳ ኢንሴሱና በገቢዎች ሚኒስቴር የስጋትና ህግ ተገዥነት ዳይሬክተር የሆኑት ወይዘሮ ማሌት አምዴ ሰጥተዋል። አድማጮቻችን አብራችሁን ስላላችሁ በድጋሚ እናመሰግናለን። እስከ ዝግጅታችን ፍጻሜም አብራችሁን እንድትሆኑ አሁንም ባክብሮት ጋብዘናችኋል። በተከታይነት ደግሞ ስለ በጀት አንድ አጥር ያለ መረጃ ላካፍላችሁና ወደ ቀጣዩ መሰናዶ በዚሁ አሻግራችኋለሁ። በጀት በአንድ በተወሰነ ጊዜ ወይም እቅድ ዘመን ሊከወን የታሰበ ወይም የታቀደ ተግባርን ከዳር ለማድረስ የሚያስፈልገውን ገቢና ወጪ ለመተንበይ የሚያገለግል ሰነድ ነው። ይህ ሰነድ በቤተሰብ፣ በግል ድርጅቶችና በመንግስትም ሊዘጋጅ ይችላል። በመንግስት የሚዘጋጀው በጀት መንግስት ለህብረተሰቡ ሊሰጥ ያቀዳቸውን አገልግሎቶችን፣ አገልግሎቱን ለመስጠት የሚያስፈልገውን ወጪና ወጪውን የሚሸፍንበትን የገቢ ምንጭ ያካትታል። በዚህ ሰነድ ወይም በጀት የሚካተቱት የተለያዩ ተግባራት በህብረተሰቡ ፍላጎት ላይ የተመሰረቱ ናቸው። ለምሳሌ ህብረተሰቡ የአገሩን ዳር ድንበር የሚያስከብርለት፣ ህግና ደንብን የሚያስጠብቅለት የተደራጀ ሰራዊትና ፖሊስ፣ የትምህርት፣ የጤና፣ የመሰረተ ልማትና ሌሎች ፍላጎቶች ይኖሩታል። መንግስት እነዚህን ፍላጎቶች የቱ ከየቱ ቅድሚያ መሰጠት እንዳለበት በመወሰን ወደ ተግባር ለመግባት የሚያስችለው እንግዲህ በጀት ነው ማለት ነው። ይህን የፋይናንስ ፍላጎት ደግሞ ከተለያዩ ምንጮች የሚያገኝ ቢሆንም በዋናነት ከቀረጥና ግብር የሚያገኘው መሆኑ የሚታወቅ ነው። በማስከተል የምናልፈው ባልደረባዬ ህይወት ገብረ መድህን ወደ አዘጋጀችው ፕሮግራም ነው የሚሆነው። ፕሮግራሙ ስለ ቅድመ ግብር ክፍያ ወይም ዊዝ ሆልዲንግ ታክስ በተመለከተ ነው። ህይወት ስለ ጉዳዩ ማብራሪያ የሚሰጧት ባለሙያ ጋር ቆይታ አድርጋለች። ሙሉውን ከፕሮግራሙ እንከታተል። ይህ
መሰረታዊ የታክስ ህግ እውቀት ያለው ግብር ከፋይ የታክስ ህጉን ለማክበር አይቸገርም። መብቱና ግዴታውንም ለመወጣት የራሱን የሆነ አስተዋጽኦ ያደርግለታል ብለን እናምናለን። እንግዲህ በታክስ ህጉ የቅድመ ግብር ክፍያ ወይም withholding tax ምንነት አከፋፈሉና በማን ላይም ተፈጻሚ ይሆናል የሚሉትን ጨምሮ ሰፊ ማብራሪያ እንግዲህ ለእናንተ ለናደርስ ተዘጋጅተናል። ይህንን ማብራሪያ ሊሰጡንም ባለሙያ ጋብዘናል። በቅድሚያ እንግዳችን ራሳቸውን ያስተዋውቁልናል። እንዳለልኛ ስራት ባላለው በገቢዎች ሚኒስቴር የከፍተኛ ግብር ከፋዮች ቅርንጫፍ ጽህፈት ቤት የታክስ ከፋዮች ትምህርትና ስልጠና ላይ ዋና መሪ ባለሙያ ነኝ። መልካም። እንግዲህ በተሻሻለው የታክስ ህግ 979 2008 የቅድመ ግብር ታክስ ወይም withholding tax ተመለከተ አዋጁ ላይ ተደንግጓል። የዊዝሆልዲንግ ታክስ ወይም ቅድመ ግብር ታክስ ምንድነው? እንዴት ነው የሚከፈለው? ከሚለው ጥያቄ እስኪን ጀምር። ቅድመ ግብር ክፍያ ወይም ዊዝሆልዲንግ ቀድሞ ግብር የሚከፍለውን ግብር ከፋይ በ2% ሂሳብ በቅድመ ግብር መሰረት መሰብሰብ ነው። ይህ የተሻሻለው ህጋችን 979 2008 ዓ.ም ትምህርት ላይ የወጣውን በአዋጁ አንቀጽ 92 ላይ ከ10,000 ብር በላይ ያለ የእቃ ግዥና ከ3,000 ብር በላይ ያለ የአገልግሎት ግዢ ዊዝሆልድ የሚደረግ መሆኑን አስቀምጧል። ስለ ቅድመ ግብር ክፍያ ወይም ዊዝሆልዲንግ ታክስ ስለምንለው ይህንን ካልን እነማን ናቸው ዊዝሆልድ ማድረግ ግዴታ ያለባቸው? እንግዲህ ይህንን ከ10,000 ብር በላይ ያለን የእቃ ግዢና ከ3,000 ብር በላይ ያለ የአገልግሎት ግዢ ዊዝሆልድ ለማድረግ ደግሞ እነማን ናቸው ማድረግ ያለባቸው የሚለውን የመንግስት ተቋማት፣ የመንግስት የልማት ድርጅቶች፣ የሃይማኖት ተቋማቶች፣ ኤንጂኦዎች ወይም እነዚህ መንግስታዊ ያልሆኑ ድርጅቶች በሚል አጠቃላይ ሼር ካምፓኒዎችን እና ፔሊሶችን ጨምሮ ዊዝሆልድ የማድረግ ግዴታ ያለባቸው መሆኑን ህጉ በግልጽ አስቀምጧል ማለት ነው። ስለዚህ በዚህ መሰረት ነው ዊዝሆልድ የሚደረገው ማለት ነው። ማንኛውም እቃ የሚገዛ ሰው ከ10,000 ብር በላይ አገልግሎት ከገዛ ከ10,000 ብር በላይ ደግሞ ከ3,000 ብር በላይ ደግሞ አገልግሎት የሚገዛ ከሆነ ከነዚህ ከሚከፍላቸው ጠቅላላ ክፍያ ላይ በ2% መጠን ዊዝሆልድ አድርጎ ማስቀረት አለበት በሚል ህጉ አስቀምጧል ማለት ነው። መልካም። ከዚህ ባለፈ እንግዲህ ከውጭ በሚገቡ እቃዎች ላይም ግብር ከፋዮች ዊዝሆልድ እንዲያደርጉ ህጉ አስቀምጧል እና ይህንን እስኪ አብራሩልን። ሌላው ዊዝሆልዲንግ የሚደረገው ከውጭ የሚገቡ እቃዎች ላይ ነው። ከውጭ የሚገቡ እቃዎች በሁለተኛ ደረጃ ዊዝሆልድ ይደረጋል ተብሎ ያስቀመጠው ነው ህጉ። እነዚህም ከውጭ የሚገቡት እቃዎች ቤዝ የሚያደርጉት ዋጋቸውን ነው። ሲአይኤፍ የሚባል አለ፣ ኮስቱን የእቃው የተገዛበትን ዋጋ፣ ኢንሹራንሱን የኢንሹራንስ ከቨሬጅ የተደረገበትንና ፍራይት ለትራንስፖርት ክፍያ የተከፈለውን ይህንን ሲአይኤፍ የሚለውን ቤዝ ያደርግና በሱ ላይ ከውጭ የሚገባው እቃ 3% እንዲከፈልበት ይደረጋል ማለት ነው። ይሄ እንትኑ የሚያልቀው እዛው ጉምሩክ ላይ ስለሆነ በዛ መሰረት ድርጅቶች እዛ የቅድመ ግብር ክፍያውን እንዲከፍሉ ይደረጋል ማለት ነው። ሌላው ደግሞ የቅድመ ግብር ክፍያ ወይም ዊዝሆልዲንግ ታክስ አከፋፈል ላይ ቲን ነምበር ያላቀረበ ግብር ከፋይ 30% ዊዝሆልድ እንዲያደርግ ይደረጋል የሚል ነገር አለ እና እዚህ ላይ እስኪ ምን ይላሉ? በሶስተኛ ደረጃ የተቀመጠው ከዊዝሆልዲንግ ጋር ተያይዞ የ30% ዊዝሆልዲንግ ነው። እንግዲህ የ30% ዊዝሆልዲንግ ትንሽ ቀደም በነበረው ጊዜ የመዛባት ጉዳይ የነበረው ነበረ። ህጉም ሲያስቀምጥ በአንቀጽ 92 አሁንም የገቢ ግብር አዋጁ 979/2008 አንቀጽ 92 ላይ ንዑስ አንቀጽ 4 ላይ ባስቀመጠው መሰረት ቲን ነምበር ያላቀረበ ግብር ከፋይ ነው የሚለው። እንግዲህ ቲን ነምበር ያላቀረበ ግብር ከፋይ 30% ዊዝሆልድ ይደረጋል ነው የሚለው። ነገር ግን ይህንን በተመለከተ ትንሽ አጨቃጫቂ ጉዳዮች ስለነበሩ በደንቡ 410/2009 ዓ ም በወጣው ላይ አንቀጽ 63 ላይ ግልጽ በሆነ መንገድ እንዲቀመጥ ተደርጓል። ይሄም የዊዝሆልድ የሚደረገው ገንዘብ አገልግሎቱ ወይም ደግሞ የእቃ ግዢው ሁለት ነገሮችን አያይዞ ማቅረብ ያለበት መሆኑን አስቀምጧል። አንዱ ቲን ነምበር ነው። ሁለተኛው ደግሞ የጸና የንግድ ፍቃድ ነው። ሁለቱም አንድ ላይ መምጣት አለባቸው ማለት ነው። የጸና የንግድ ፍቃድ የሚለው በደንብ ዲፋይን መደረግ አለበት። ብዙ ከድርጅቶች ጋራ ብዙ ጊዜ ቅሬታ ስለሚፈጥር ማለት ነው። የጸና የንግድ ፍቃድ ማለት አንድ ለምሳሌ አንድ ውሃ የሚሸጥልን ድርጅት ወይም ደግሞ ውሃ የሚያቀርብልን ድርጅት ካለ ይሄ የታሸገ ውሃ የሚያቀርብልን ድርጅት ካለ ያንን ውሃ አምርቶ ለመሸጥ ፍቃድ ያለው መሆን አለበት ነው። ምን የሚል ውሃ አምራች የሚል ወይም ደግሞ ፋብሪካ ያለው መሆኑ የውሃ ማምረቻ ፋብሪካ ያለው መሆኑን የሚገልጽ የንግድ ፍቃድ አብሮ ሊያቀርብ ይገባል ነው። ስለዚህ የጸና የንግድ ፍቃድ የሚለው ከስራው ጋር እኛ ከገዛነው አገልግሎት ጋር
ተመሳሳይነት ወይ ሪሌትድ ያለው መሆን አለበት በሚል የተቀመጠ ነው ማለት ነው። ሁለቱንም ንግድ ፍቃዱንም ቲን ነምበሩንም አብሮ የማያይዞ የማያቀርብ ከሆነ ንግድ ፍቃዱንም የጸናውንም የንግድ ፍቃድ የጸናውንም ንግድ ፍቃድ ቲን ነምበሩንም አብሮ ያያይዞ የማያቀርብ በሚሆንበት ሰዓት ላይ ግን በ30% ዊዝሆልድ የሚደረግ መሆኑን ህጉ አስቀምጧል ማለት ነው። መልካም። ስለዚህ ግብር ከፋዮች አገልግሎት ወይም ዕቃ የሚገዙበትን ድርጅት ወይም አካል የጸና የንግድ ፍቃድና ቲን ነምበር ያላቸው መሆኑን ማረጋገጥ ያለባቸው ስለምንድን ነው? የገዛ ነው ዕቃ ነው ወይስ አገልግሎት ነው ብሎ መጠየቅ ያስፈልጋቸዋል። እሱን ከእንትን ከተባለ በኋላ ደግሞ በሁለተኛ ደረጃ መጠየቅ ያለበት ይሄ አቅራቢያቸው ወይም ደግሞ ይህንን ዕቃ የሸጠላቸው ሰው የጸና የንግድ ፍቃድና ቲን ነምበር አለው ወይ የሚለውን ማረጋገጥ አለባቸው ማለት ነው። ይሄ ካለው በ2% መሰረት ዊዝሆልዲንጉ ወይም ደግሞ ቅድመ ግብሩ ይቀነስበታል ማለት ነው። ምንድን ነው ይሄ የሚያሳየን? ይሄ ሰው በንግድ ስራ ላይ የተሰማራ ነው ማለት ነው። በንግድ ስራ ላይ የተሰማራ ሰው ደግሞ ዊዝሆልድ የሚደረገው በ2% ነው። ቀሪውን በአመቱ መጨረሻ ላይ ግብር በሚከፍልበት ሰዓት ላይ ግብሩ እንዲከፍል ይደረጋል ማለት ነው። ስለዚህ የዊዝሆልዲንግ አጠቃላይ አከፋፈሉ ይህን ይመስላል ማለት ነው። እንግዲህ ከዊዝሆልድ ጋር በተገናኘ ዊዝሆልድ የሚያደርገው ሌላው ከቅድመ ግብር ክፍያ ግብር ጋር በተያያዘ የሚነሱ ዝግቦችም አሉ። በተለይ የትራንስፖርት ዘርፍ ላይ ያሉ ድርጅቶች የሚያነሱት ጥያቄም አለ። ከዊዝሆልድ ጋር በተገናኘ ዊዝሆልድ የሚያደርገው አካል ይህም ወይም ደግሞ ዊዝሆልድ የሚደረገው አካል በአጠቃላይ ይህን ዊዝሆልድ የተደረገውን የገንዘብ መጠን ምንድን ነው የሚያደርገው? በአመቱ መጨረሻ ላይ ግብሩን በሚከፍልበት ሰዓት ላይ ተቀናሽ ይደረግለታል ማለት ነው። ስለዚህ ይህንን ገንዘብ ቀድሞ ሲከፈል ለመንግስት እንደተከፈለ ከዛም በኋላ ደግሞ የሚቀናነስ እንደሆነ አድርገው መውሰድ አለባቸው። በተለይ የትራንስፖርት ዘርፍ ላይ ያሉ ድርጅቶች በተለይ አከራዮች ትራንስፖርት ነን፣ ትራንስፖርት ዘርፍ ከታክስ ነፃ ነው የሚል ጭቅጭቅ ላይ ስለሚገቡ አከራዮች ከሆኑ የመኪና ትራንስፖርት በማከራየት ላይ የተሰማሩ ከሆኑ ዊዝሆልድ የሚደረጉ መሆኑን አውቀው በዚህ መሰረት የዊዝሆልዲንግ ተግባራዊ የሚደረግበትን መንገድ ማመቻቸት አለባቸው። እንግዳችን ለሰጡን ሰፊ ማብራሪያ በቅድሚያ አመሰግናለሁ። በከፍተኛ ግብር ከፋዮች ቅርንጫፍ ጽህፈት ቤት የታክስ ከፋዮች ትምህርትና ስልጠና ላይ ዋና መሪ ባለሙያ ጋር በነበረን ቆይታ ስለ ቅድመ ግብር ታክስ ክፍያ ወይም ስለ ዊዝሆልዲንግ ታክስ በተወሰነ መልኩ አድማጮቻችን መረጃ እንዳገኛችሁበት እናምናለን። በእኔ በኩል እንግዲህ ያደመጣችሁትን ይመስል ነበር። ቀሪ የገቢያችን ህልውናችን ዝግጅቶች ግን ይቀጥላሉ። መልካም ጊዜ። የቅድመ ግብር ክፍያ ወይም ዊዝሆልዲንግ ታክስን አስመልክቶ የተሰናዳውን ዝግጅት ነበር ቀደም ብለን ወደ እናንተ ያደረስነው። በተከታይነት ደግሞ ስለ የጋራ ገቢዎች ማከፋፈያ ቀመር መረጃ ላካፍላችሁና ወደ ቀጣዩ መሰናዶ እንሻገራለን ማለት ነው። በአዲሱ ቀመር ማሻሻያ የተደረገባቸውን የገቢ ክፍፍል ምጣኔን በበፊቱ ቀመር መሰረት ከኤክሳይዝ ታክስና ከቫት የሚገኝ ገቢ የሚከፋፈለው ከቫት የሚገኝ ገቢ 70% ለፌዴራል መንግስት፣ ቀሪው 30% ደግሞ የክልል ድርሻ እንደነበር ይታወቃል። ሆኖም በተሻሻለው ቀመር መሰረት ግን ከቫት ወይም ከተጨማሪ እሴት ታክስ የሚገኝ ገቢ 50% ለፌዴራል፣ ቀሪው 50% ደግሞ ድርጅቱ የሚገኝበት ክልል ድርሻ ሆኖ እየተሰራበት ይገኛል። ድርጅቱ ከአንድ በላይ በሆኑ ክልሎች ውስጥ ቅርንጫፎች ያሉት ከሆነ ደግሞ ድርጅቱ ለሰራተኛ በሚያወጣው ወጪ መሰረት እንደሚከፋፈል ተገልጿል። ሌላው በቀመሩ ከማዕድን የሚገኝ ገቢ የሚከፋፈልበት አሰራር ሲሆን ቀደም ባለው አሰራር ከማዕድን የሚገኝ ገቢ 60% ለፌዴራል መንግስት፣ ቀሪው 40% ደግሞ ማዕድኑ የሚወጣበት ክልል ድርሻ ነበር። አሁን ደግሞ 50% ማዕድኑ ለወጣበት ክልል ሲሆን ከዚህ ውስጥ 10% ማዕድኑ የተገኘበት ማህበረሰብ በቀጥታ ተጠቃሚ እንዲሆን ለወረዳ ወይም ለዞን የሚከፋፈል እንደሆነና ከተቀረው 50% ውስጥ የፌዴራል መንግስት 25% ድርሻ እንዲያገኝ፣ ቀሪው 25% ለሁሉም ክልሎች የሚከፋፈልበት አሰራር ተበጅቶለታል ማለት ነው። ቀደም ብሎ በነበረው ቀመር መሰረት በፌዴራልና በክልል መንግስት በጋራ የተቋቋመ የልማት ድርጅት የትርፍ ድርሻ የሚከፋፍሉት ባዋጡት ካፒታል መሰረት የነበረ ሲሆን ከማሻሻያው በኋላ ግን በጋራ ካቋቋሙት የልማት ድርጅት የሚገኝ ትርፍን እኩል 50% እንዲከፋፈሉ ተወስኗል። ሌላው በጋራ በተቋቋመ ድርጅት ውስጥ የሚገኝ የስራ ግብር ገቢን የሚከፋፈሉበት መንገድን በተመለከተ ቀደም ብሎ በነበረው ቀመር መሰረት የስራ ግብር በእኩል 50% ይካፈሉ ነበር። በተሻሻለው ቀመር መሰረት ግን ድርጅቱ የሚገኝበት ክልል ከደሞዝ የሚገኝን ግብር 100% ክልሉ እንዲጠቀምበት ሆኖ እየተሰራበት ይገኛል።
ከመረጃችን በማስከተል የምናልፈው ደግሞ ወደ ፕሮግራማችን ማጠናቀቂያ መሰናዶ ነው የሚሆነው። የትረካ ክፍለ ጊዜያችን የሚደመጥበት ሰዓት ላይ ደርሰናል። የፍርድ ሂደታቸው ተጠናቆ ውሳኔ ያገኙ ገቢዎችና ጉምሩክን የተመለከቱ የወንጀል ድርጊቶችን የያዙ መዝገቦች ለአድማጭ በሚስማማ መልኩ ተዘጋጅቶ ይቀርብበታል። በመሆኑም የዛሬውንም ባልደረባዬ ገዛኸኝ መካሻ እንደሚከተለው አሰናድቶታል። ጎበዝ እንኳን አመለጥካቸው። አንዳንዴ ኃላፊነት የተሰጣቸው አንዳንድ ሰዎች ይህን ኃላፊነታቸውን መከታ በማድረግ በህገወጥ እንቅስቃሴ ላይ ሲሰማሩ ይስተዋላል። የኢትዮጵያ ገቢዎችና ጉምሩክ ባለስልጣን አቃቢ ህግ የምርመራ መዝገብስ እናገላብጥ ካገኘናቸው በርካታ መረጃዎች መካከል የምክትል ሳጅኑ ጉዳይ ይገኝበታል። ሀገርና ህዝብ አደራቸውን እንዲወጡለት መርጠው ካሰለጠኑት በኋላ ተገቢውን የፖሊስ ስነ ምግባር ተከትሎ እንዲሰራ መርቀውትም ነበር። ግን ምን ያደርጋል? ከህሊና በላይ ጥቅም ቀደመና ጥፋት ሰራ። ጎበዝ እንኳን አመለጥካቸው። ምክትል ሳጅኑ የሰሌዳ ቁጥር ፖሊስ 000157 ኢት የሆነ ሸራ የለበሰ ተሽከርካሪ ይዞ ከጧቱ 1 ሰዓት ተኩል ከገዋኔ ተነሳ። አዳማ መግቢያ ላይ ሲደርስ ግን በፌደራል ፖሊሶች እንዲቆም ሲጠየቅ ፍቃደኛ ሳይሆን ያመልጣል። ያቃቤ ህግ ምስክሮች እንደሚሉት ከሆነ ተከሳሹ ሸራ በለበሰ ፓትሮል መኪና ኬላ ረግጦ አልፏል። ከዚያም ክትትል ሲደረግበት አዳማ ዩኒቨርሲቲ በኩል ገንደጋራ ወደ ተባለ ሰፈር ገብቶ አንድ ግቢ ውስጥ ይደበቃል። የተደበቀበትን ግቢ በአካባቢ ነዋሪዎች የተጠቆመው ፖሊስ ግቢውን እንዲጠብቅ አድርጎ መኪናውን ሲፈልግ አላገኘው። ብዙ ሳይቆይ ድሬዳዋ ሆቴል በር ላይ ቆሞ አገኘው። አንደኛው ፖሊስ ተጠግቶት የኮንትሮባንድ ዕቃ ጭነሃል ቢለውም ያስተባብላል። ወዲያውም የግለሰቡን ሞባይል ስልክ ተቀብሎ ወደ አንድ ሰው ይደውላል። ስልኩን ያነሳው ሰው የደወለለት ሳጅኑ መስሎት ጎበዝ እንኳን አመለጥካቸው። ጉምሩኮች ዕቃው የተራገፈበት ቤት ገብተው ሳያዩ ተወጥተዋል። አሁን በባጃጅ ጭነን ልንወጣ ነው ሲል መልስ ይሰጣል። ወጥመድ ውስጥ የገባች አይጥ መሆናቸውን ያላወቁት የስልክ መልስ ሰጪዎች ፖሊስ ቦታው ሲደርስ ዕቃውን በመጫን ላይ እያሉ እጅ ከፍንጅ ተያዙ። ሌላው ምስክር የሆኑት የቤት እመቤት ደግሞ ይህንኑ ሐሳብ የሚያጠናክር ነገር ነበር የተናገሩት። በዕለቱ በግምት ከቀኑ 5 ሰዓት ሲሆን የግቢያችን በር በኃይል ተንኳኳ። በሩን ስከፍት ሸራ የለበሰ የፖሊስ መኪና ቆሟል። ወዲያውም ከመኪናዋ የወረደ አንድ ሰው ትልቁን በር ከፍቶ መኪናው እንዲገባ አደረገ። ከዚያም በመኪና የተጫነውን ዕቃ አራግፈው ተመለሱ። ሾፌሩን ምክትል ሳጅኑን ማለታቸው ነው ከዚያን ቀን በፊት አይቼው አላውቅም፣ አሁን ባየው ግን አይጠፋኝም። ከዚያም የጉምሩክ ሰራተኞች መጥተው ዕቃ መራገፉን ጠየቁን። አሳይተናቸውም ጭነው ወሰዱ። ምክትል ሳጅኑ ግን በአቃቤ ሕግም ሆነ በምስክሮች የተገለጸውን የወንጀል ዝርዝር ያለመፈጸሙን ይናገራል። የፌዴራል የመጀመሪያ ደረጃ ፍርድ ቤት 10ኛ ወንጀል ችሎት ተከሳሹ የተሰጠውን ኃላፊነት ወደ ጎን በመተው ሆነ ብሎ ስልጣኑን መከታ በማድረግ ተደራራቢ ወንጀል ስለመፈጸሙ የቀረበለትን የምስክሮች ቃል ብቻ ሳይሆን የሰነድና የኤግዚቢት ማስረጃም መሠረት አደረገ። እናም ይዘህ የተገኘኸው ብትን 50 ኪሎ ግራም አሮጌ ልባሽ ጨርቅና 16 ካርቶን መድኃኒት በሕገ ወጥ መንገድ የገባ ከመሆኑም አልፎ በጤና ላይ ጎጂ በመሆኑ ጥፋተኛ አድርጎሃል አለው። በዚሁም አልቆመም። የተያዘው ዕቃ ተወርሶ ግለሰቡ በአራት ዓመት እስራት እንዲቀጣ ወስኖበታል። የዛሬን አበቃን። ገቢዎች ሚኒስቴር ከፋና ኤፍኤም 98.1 ጋር በመተባበር ያቀረቡላችሁ ገቢያችን ህልውናችን ሳምንታዊ ፕሮግራም የዛሬው ያደመጣችሁት ነበር። ፕሮግራሙን ህይወት ገብረ መድህን፣ አዳነው በት፣ ገዛሀኝ መካሻና እኔም ህይወት ከበደ በጋራ በመሆን አሰናድተን ስናቀርብላችሁ ቆይተናል። ሳምንት በሌሎች መሰናዶዎች እስክንገናኝ መልካም ሳምንት በመመኘት በዚሁ እንሰናበት። ሰላም። Hagarin mo talo, kita rin mo talo. Aman ti, tayi kalo.
ወጣ